አፍሪካውያን የዘመናዊ ፖለቲካ ጅማሯቸው ከቅኝ ግዛት ነጻ መውጣትን ተከትሎ የመጣ መሆኑ ይነገራል። ይህም የነጻ አውጪ ፖለቲካ ወቃቀርን ይዞ ዛሬ ላይ ደርሷል። ከዚህ ወቅር ፈቀቅ ያላለው የኢትዮጵያ ፖለቲካም ከለትለት ውስብስብነቱ እያደገ የቆየውና የኖረው ማህበረሰባዊ ወረታችን እየተሸረሸረ የአብሮነት ታሪካችን በፖለቲካ ተዳፍኖ መሰረቱ እየተናደ ዋጋ እያስከፈለን ቀጥሏል። በጎሳና በአካባቢ የሚደራጅ የፖለቲካ ኃይል ሀገራዊ አመክንዮ የለው። አካባቢያዊ አመክንዮ ነው ያለው። ሀገራዊ ራዕይ የለው። አካባቢያዊ ራዕይ ነው ያለው። በሃይማኖትም ቢሆን እንደዛው። በርግጥ በእኛ ሀገር ሃይማኖትን መሰረት ያደረገ ውጤታማ የፖለቲካ እንቅስቃሴ ተደርጓል የሚል እምነት የለኝም። ነገር ግን በውስጥም ቢሆን እነዚህ ኃይሎች የሳሉት ኃይል አለ፣ ልናሸንፈው ይገባል ብለው የሳሉት ኃይል አለ፣ የሳሉት ማህበረሰብ አለ፣ የሳሉት አስተሳሰብ አለ፣ የሳሉት ፍልስፍና አለ፣ የሳሉት እምነት አለ። ስለዚህ የነሱ የፖለቲካ ትግል ይሄንን ዲኮንስትራክት ከማድረግ ጋር የተያያዘ ነው። የኔ ሀሳብ ብቻ ተቀባይነት ይኖረው የሚል የፖለቲካ ስርዓት ከ1950ዎቹ ጀምሮ ኢትዮጵያን ሲረብሻት የፖለቲካ ሲስተሙን ማህበረሰቡንም ሲረብሽ ቆይቷል ብዬ አምናለሁ በግሌ። ይሄ ባህል ሊቆም ይገባል። ተስፋ መቁረጥና የአስተሳሰብ አንድነት እንዳይኖር መነሻ ምክንያት የፖለቲካችን ውቅር የተዛነፈ መሆን ነው የሚሉት ምሁራን፣ ከችግሩ ለመሻገርና በአብሮነት የቆመች የጋራ ኢትዮጵያ ለመገንባት የዜጎች ምክንያት ላይ የቆመ አስተሳሰብ ስራ ካለመሰራቱ በላይ ምሁራን ራሳቸውን ከፖለቲካዊ ተሳትፎ ማግለላቸው ዋጋ አስከፍሏል። ኢንተሌክቹዋሉ ማግለሎ ነበር ራሱን። በራሱ በብሔሩ መደራጀትም አልፈለገም። ምክንያቱም የሚያመጣውን ሀገራዊ ኪሳራ ስለሚገነዘብ ነው ራሱን ከእንዲህ አይነት የፖለቲካ ጨዋታና ቁማር አግልሎ የኖረው። በዚህም ማህበረሰቡ ዋጋ ከፍሏል። ፖሊሲያቸውን ሳይሆን ስማቸውን እንኳ የማናቃቸው ብዙ ሀገራችን ውስጥ ያሉ ፖለቲካ ተቋማት አሉ። ሀሳብ ሲሸጡ አናይም። ገቡበት የብሔር ግማሾቹ የሃይማኖት የሚመስል ሁኔታዎች ይታያሉ። ትልቁ ይሄ ደግሞ አንዱ ዜጎች ላይ የሚያደርሰው ትልቅ ተጽዕኖ ስለሚኖር ማለት ነው። እንደ ሀገር እየታዩ ያሉ የተቃርኖ ሳቢዎች በምክንያታዊነት ለማገዝና የወጣቱን መንታ ጉዞ መስመር ለማስያዝ መሰረቱ እንደ ሀገር የነበረንን የፖለቲካ ውቅርና ያፈረስናቸውን እሴቶች እንደገና በህግ ማዕቀፍ መፈተሽ ላይ ሊሰራ ይገባል የምሁራን እይታ ነው። ሞራል፣ ባህል፣ እምነት፣ አስተሳሰብና ፍልስፍና እነዚህን ነገሮች ስታፈርስ ያንን ማህበረሰብ እያፈረስከው ነው ያለኸው። ስለዚህ አሁን ላይ ለደረስንበት የሞራል ድቀት የእነዚህ ቡድኖች የስራ ውጤት ነው ብሎ መውሰድ ይቻላል። ብዙ ጊዜ ሀሳቦችን ለህዝብ አላቀረቡም ብዬ አላምንም በግሌ። ሀሳቦች ቀርበዋል እንጂ ሀሳቦች ግን የቀረቡ ሀሳቦች ህዝብ ሰጥቶባቸው የህዝብ ሀሳቦች ፖሊሲዎች ላይ ሲካተቱ አልተስተዋለም። ምንም እንኳ በቀላሉ ህዝብን ለማንቀሳቀስ በአካባቢ በዘርና በሃይማኖት የሚደራጅ የፖለቲካ አስተሳሰብ ለጽንፈኞች መልካም ቢሆንም እንደ ኢትዮጵያ ብዝሃነትን ለተላበሱ ህዝቦች ጠንካራ ሀገረ መንግስትን ይዞ ለመቀጠል አውዳሚ መሆኑን ከተግባር ልንማር ይገባል ብለዋል ምሁራን ከአማራ ብዙሃን መገናኛ ድርጅት ጋር በነበራቸው ቆይታ።